ሰላምና ጤና በእያላችሁበት ለእናንተ ይሁን ውድ የፈታ ቤተሰቦች እንደምን ቆይታችኋል? የናሴ 2 ቀን 2016 ዓ.ም ተመረተ የለታሙስ የምሽት መረጃዎችን ከዚህ አስከትለን እንነግራችኋለን። በቅድሚያም ዋና ዋናዎቹን በማስተዋወቅ እንጀምራለን። የጠቅላይ ሚኒስትር አብይ አህመድ ሽምግልና ውጤት ሊያመጣ አልቻለም። ከሰሞኑ ሽምግልና የቆዩበት ጉዳይ አዲስ ክስ ተሰምቶበታል። ነገሩ ሄዶ ሄዶ ወደ ኋላ ተመልሷል። ጀነራሉ መልሰው ክሳቸውን አሰምተዋል። የትና በምን ጉዳይ የሚለውን በዝርዝር ተሰሙታላችሁ። የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን የኢሳያስ መንግስት ከስልጣን ለማውረድ የጋራ ጥምረት መስርተዋል። በዛሬው ዕለት የኤርትራ ፖለቲካ ኃይላት ጥምረት የተሰኘ አዲስ ግንባር ተመስርቷል። ይህም ሌላኛው መረጃችን ነው። ከጠቅላይ ሚኒስትር አብይ አህመድ ጋር የመከሩት የቱርኩ የውጭ ጉዳይ ሚኒስትር ካይሮ ከገቡ በኋላ ከእርሳቸው ጋር በጋራ መግለጫ የሰጡት የግብፁ የውጭ ጉዳይ ሚኒስትር ያነሱት ሀሳብ ውዝግብ አስከትሏል። መግለጫም እስከ ማውጣት የተደረሰበት ሆኗል። ዜና ጥንቅራችን ይህንንም ይዳሰሳል። የዋሽንግተን ፖስት የምርመራ ሪፖርት ግብፅ ለትራምፕ በሚስጥር 10 ሚሊዮን ዶላር መስጠቷን ይፋ አድርጓል። ጉዳዩ ትራምፕ በስልጣን ላይ ሳሉ ግብፅ ግድቡን ታጋየዋለች እስኪሉ ድረስ ድጋፍ ከሰጡበት ክስተት ጋር የተያዘ ሆኗል። በሀገር ቤት ዶላር ለአምስት ቀናት ባለበት ረግቷል። የሀገር ውስጥ የጥቁር ገበያው በ10 ብር መውረዱ የታየ ሲሆን መንግስት ቸርቻሪውን እንጂ አከፋፋይ ነጋዴውን እየተቆጣጠረ አይደለም በሚል ትችትና ወቀሳ ቀርቦበታል። የዋጋ ቁጥጥሩን ውጤታማ ሳያደርገው የቀረውም ይህ እንደሆነ ተመላክቷል። የዓለም የ3000 ሜትር ክብረ ወሰን ባለቤት የሆነው አትሌት ለሚቻ ግርማ ካጋጠመው አደጋ በማገገም ከሆስፒታል መውጣቱን የተመለከተ መረጃ እንነግራችኋለን። በመጨረሻው ጉዳያችን አሜሪካ ለኢትዮጵያ አየር መንገድ የሰጠችውን የህይወት ዘመን ሽልማት በዝርዝር እንመለከታለን። እነዚህ በመግቢያ ያስተዋወቅናችሁ ጉዳዮች የሰዓቱ አንኳር ዘገባዎች ናቸው። እስከ ፍጻሜው ከኛ ጋር ብትቆዩ እንደ የቅደም ተከተላቸው አፍታተን እንነግራችኋለን። የጠቅላዩ ሽምግልና አልተሳካም። ጀነራሉ ክስ አሰምተዋል። የጠቅላይ ሚኒስትር አብይ አህመድ ሽምግልና እንዳልሰራ እየተነገረ ነው። ከሽምግልናው በኋላ አዲስ ነገር ተሰምቷል። የሱዳኑ የጦር መሪ ጀነራል አብዱልፋታህ አልቡርሃን በተባበሩት አረብ ኤምሬቶች መንግስት ላይ ወቀሳ ማቅረባቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ወደ ሱዳን የወደብ ከተማ ፖርት ሱዳን በማምራት ከጀነራሉ ጋር በዝግ ተነጋግረው ነበረም። ከንግግሮቹ ጭብጦች መካከል አንዱ በጀነራሉና በተባበሩት አረብ ኤምሬቶች መካከል የተፈጠረውን ውዝግብ መፍትሄ እንዲያገኝ ማድረግ ነው። ሆኖም በዛሬው ዕለት አንድ ጉዳዩ ሌላ መልክ መያዙን የሚያሳይ ዘገባ ወጥቷል። አብዱልፋታህ አልቡርሃን የተባበሩት አረብ ኤምሬቶች ዩኤኢ ተቀናቃኛቸውን መሐመድ ሐምዳን ዳጋሎን በጦር መሳሪያና በሎጂስቲክስ በማገዝ እያስወጋቸኝ ነው ሲሉ ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት እየዘለቀ ክስ አቅርበው ነበረም። የተባበሩት አረብ ኤምሬቶች ለጀነራል ዳጋሎ ፈጥኖ ደራሽ ጦር እንደ ቻድ ባሉ ጎረቤት ሀገራት በኩል ከድሮን እስከ ሌሎች የነፍስ ወከፍ መሳሪያዎችና ተተኳሾች እያቀረበች ነው በሚል ነበር አብዱልፋታህ አልቡርሃን ወቀሳ ሲያሰሙ የቆዩት። በዚህ ዙሪያ የሱዳንና የተባበሩት አረብ ኤምሬቶች ግንኙነት ከመሻከር አልፎ መካረር ደረጃ ላይ ደርሶ ነበረም። በዚህ መሃል ነው ጠቅላይ ሚኒስትር አብይ አህመድ ወደ ፖርት ሱዳን ያመሩት። ኋላ ላይ የወጡ መረጃዎች እንዳሳዩት ከጠቅላይ ሚኒስትር አብይ አህመድና በአብዱልፋታህ አልቡርሃን መካከል ከነበሩት ውይይቶች መካከል አንዱ በተባበሩት አረብ ኤምሬቶችና በሱዳን መካከል ያለው ውጥረት እንዲረግብ ማድረግ ነው። የተባበሩት አረብ ኤምሬቶች እንደ ሀገር እንዲሁም የሀገሪቱ ፕሬዚደንት መሐመድ ቢን ዛይድ አልናህያን የጠቅላይ ሚኒስትር አብይ አህመድ ጥብቅ ወዳጆች ናቸው። እናም ጠቅላይ ሚኒስትሩ ወደ አዲስ አበባ ሲመለሱም መሐመድ ቢን ዛይድ አልናህያንና የሱዳኑ የጦር መሪ አብዱልፋታህ አልቡርሃን በስልክ እንዲወያዩ አድርገዋል። ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ ሁለቱ መሪዎች በአዲስ አበባ ተገናኝተው እንዲመክሩም ሊያደርጉ እንደሚችሉ መረጃዎች ሲወጡ ነበርም። ሆኖም ሱዳን ትሪቢዩን ዛሬ ባሰራጨው ዘገባ ደግሞ ነገሮች መበለሻሸታቸውን የሚያሳይ መረጃ አስነብቧል። በሱዳን በኩል በተባበሩት አረብ ኤምሬቶች የሚሰማው የቀደመው ወቀሳ በአዲስ መልኩ ቀጥሏል። ዘገባው እንዳሳየው አብዱልፋታህ አልቡርሃን የተባበሩት አረብ ኤምሬቶች ያለ ፈቃዴ የሱዳንን ሉዓላዊነት ተዳፍራለች ሲሉ አዲስ ወቀሳ አሰምተዋል። ዘገባው የተባበሩት አረብ ኤምሬቶች ለሱዳናውያን እርዳታን ያቀረበች መሆኑን አመልክቶ፣ ሆኖም እርዳታ በማቅረቡ ረገድ የተባበሩት አረብ ኤምሬቶች የማንም ፍቃድ ሳትጠይቅ ነው የሱዳንን ግዛት በመጣስ የገባችው በማለት ነው ወቀሳው የቀረበው። ይህ የሱዳን አዲስ ወቀሳ ጠቅላይ ሚኒስትር አብይ አህመድ ሁለቱ መሪዎች ለማግባባት ጥረት ካደረጉ በኋላ አዲስ ክስ ሆኖ የቀረበ ነው። ኢሳያስን ከስልጣን ለማውረድ የተመሰረተው ግንባር። የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉት የኢሳያስ መንግስት ከስልጣን ለማውረድ የጋራ ጥምረት መመስረታቸው ተሰምቷል። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለው መንግስት ለመታገል የጋራ ጥምረት መስርተዋል። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው ቪዝባደን በተባለች ከተማ ሲያካሂዱት የነበረውን ጉባኤ ዛሬ ሲያጠናቅቁ የኤርትራ ፖለቲካ ኃይላት ጥምረት የተሰኘ የጋራ ግንባር መመስረታቸውን የአዳራሽ ኮሚቴው ምክትል ፕሬዚደንትና
የቀባራ ፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አቶ ያሲን መሐመድ አብደላ ለጀርመን ድምጽ አማርኛ አገልግሎት ተናግረዋል። የቀባር አፋር ዲሞክራሲያዊ ድርጅት ከዚህ ቀደም አምባገነን ያለውን የኢሳያስ መንግስት ተቃውሞ በሰሜን አሜሪካ ጉባኤ ማካሄዱ የሚታወስ ነው። የቀባር የደናኪሌ አፋር ህዝብ ላለፉት አመታት አምባገነን ባሉት የኤርትራ መንግስት ለከፍተኛ ግፍና ጭቆና መዳረጉን ገልጸው በቀባር አፋር ህዝብ ላይ የደረሰ ያለው ግፍና ጭቆና እየተባባሰ ሄዶ ወደ ብሔር ተኮር ጭቆናና ፈና መሸጋገሩን አመልክተዋል። ከዚህ ነባራዊ ተጨባጭ ሁኔታ በመነሳት የቀባር አፋር ህዝብ ከዚያ አስከፊ ጭቆናና ብሔር ተኮር አፈና ነጻ ወጥቶ ሰላምና ደህንነቱን እንዲረጋገጥ የሚያደርግ ትግልና እንቅስቃሴ በተጠናከረ ሁኔታ ማስቀጠል፣ ትግሉን ከዳር ለማድረስ ከምንጊዜውም በላይ ቆርጠው መነሳታቸውን አባላቱ ኮራት በፊት በመግለጫ አስተውቀዋል። ኮራት በፊት ሁሉም የኤርትራ ብሔር ብሔረሰቦችና ህዝቦች በአሁኑ ወቅት ካሉበት አስከፊ ስርዓት ነጻ እስከሚወጡ በሚያደርገው ሁሉን አቀፍ የህልውና ትግል በጋራ ለመታገል በአቋም መግለጫቸው ጥምረቱ ጥሪ አቅርቧል። የኤርትራ ፖለቲካ ኃይላት ጥምረት የተባለው የጋራ ግንባር የመሰረቱት ፓርቲዎች የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ብሔራዊ ዲሞክራሲያዊ ፓርቲና በስሩ 14 ፓርቲዎችን ያካተተው የኤርትራ አንድነት የጋራ ግንባር የተባሉ እንደሆኑ የአደራጅ ኮሚቴው ምክትል ፕሬዚደንትና የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አቶ ያሲን መሐመድ ተናግረዋል። ፓርቲዎቹ በጋራ ሊያታግሉን የሚችሉ ያሏቸውን የፖለቲካ አቋሞች በተመለከተ ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበሩባት ሀገር እንድትሆን፣ የራስን እድል በራስ የመወሰን መብት እንዲከበር፣ በህገ መንግስት የሚመራና ተገማች መንግስት ለማቋቋም በኤርትራ የመድበለ ፓርቲ ስርዓት እንዲቋቋም በጋራ ለመስራት ተስማምተዋል። ለአፍሪቃ ቀንድ ትርምስ ባለምክንያት ነው ላሉት በኤርትራ ያለው መንግስት ለመታገል በሚያደርጉት ጥረት የአካባቢው ሀገራትና የኤርትራ ህዝብ እንዲሁም ዓለም አቀፍ ድርጅቶችና መንግስታት ከጎናቸው እንዲቆሙ አቶ ያሲን ጥሪ አድርገዋል። በኢትዮጵያ ጉዳይ ውዝግብ ያስነሳው የሚኒስትሩ መግለጫም የኢትዮ ሶማሊላንድ የባህር በር መውጫና ወታደራዊ ጦር ሰፈር ስምምነት ከቱርክ እስከ ግብጽ ብሎም ከሶማሊያ እስከ ሶማሊላንድ እያወዛገበ ነው። ከሰሞኑ በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ቆይታ ያደርጉት የቱርክ የውጭ ጉዳይ ሚኒስትር ካይሮ ላይ በነበራቸው ቆይታ የተሰጠው መግለጫ ሶማሊላንድን ክፉኛ አስቆጥቷል። መግለጫውን የሰጡት የግብፁ የውጭ ጉዳይ ሚኒስትር ነበሩ። ሁለቱም ሀገራት ማለትም ቱርክና ግብጽ የኢትዮ ሶማሊላንድን የመግባቢያ ስምምነት ተከትሎ ከሶማሊያ ጋር ወታደራዊ ስምምነት ተፈራርመዋል። ከዚህ ባለፈ ሁለቱ ሀገራት ከሶማሊያ ጋር እንደዚሁም እርስ በርሳቸው መምከርና መመካከር ጀምረዋል። ይህ አካሄድ ለሶማሊላንድ ስጋት የጫረ ሆኗል። ሁለቱም ሀገራት እኛ የምናውቀው አንዲት ሶማሊያ ነው በማለት የሶማሊላንድን ሀገር ነኝ ጥያቄ እየፈተኑ ይገኛሉ። በዚህ መሃል ከሰሞኑ የግብፁ የውጭ ጉዳይ ሚኒስትር ነገሩን የሚያከር መግለጫ አውጥተዋል። በዚህም ሶማሊላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት አስመልክቶ የግብፅ የውጭ ጉዳይ ሚኒስትር በሰጡት መግለጫ ቅሬታ ቀርቦባቸዋል። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መስሪያ ቤት ባወጣው መግለጫ የግብፅ የውጭ ጉዳይ ሚኒስትር ከቱርክ አቻቸው ጋር በጋራ በሰጡት ጋዜጣዊ መግለጫ ወቅት በሰጡት አስተያየት የተሰማውን ቅሬታ ገልጿል። የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲ በዚሁ መግለጫቸው የሶማሊያን ሉዓላዊነትና የግዛት አንድነት የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ብለዋል። ሚኒስትሩ ይህን መግለጫ ያወጡት ከቱርክ አቻቸው ሀካን ፊዳን ጋር ባለፈው ሰኞ ሐምሌ 29 ቀን 2016 ዓ.ም በጋራ በሰጡት መግለጫ ሲሆን ይህን ንግግር ተከትሎ ነው ሶማሊላንድ ቁጣዋን የገለጸችው። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ረቡዕ ነሐሴ 1 ቀን 2016 ዓ.ም ባወጣው መግለጫ በሶማሊላንድ ሪፐብሊክና በኢትዮጵያ መካከል የተደረሰውን የመግባቢያ ስምምነት በተመለከተ የተነገሩት መግለጫዎች የተሳሳቱ ናቸው፣ አሳሳችና የህዝባችንን ሉዓላዊ መብቶች ያላከበሩ ናቸው ብሏል። የሶማሊላንድ መንግስት ከኢትዮጵያ ጋር ለተፈራረመው የመግባቢያ ስምምነት ያለውን የማይናወጥ ቁርጠኝነት በድጋሚ ይገልጻል ያለው መግለጫው ስምምነቱ በሁለቱ ሀገራት መካከል ያለውን የጋራ ጥቅምና መከባበር የሚያንጸባርቅ ነው። ይህንን አጋርነት እንደ ቀጠና የመረጋጋትና የኢኮኖሚ ትብብር መሰረት ነው የምንመለከተው ብሏል። የሶማሌላንድ ህዝብ በፈረንጆቹ ከ1991 አንስቶ የራስን እድል በራስ የመወሰን መብቱን ተጠቅሞ የሶማሌላንድ ሪፐብሊክን መመስረቱን ያስታውሰው መግለጫው ሶማሌላንድ የሞቃዲሾ አስተዳደር አካል አይደለችም፣ ሆናም አታውቅም ሲል በመግለጫው አስታውቋል። ይህ መግለጫ የግብፅ መንግስት የሶማሌላንድ ሪፐብሊክ ሉዓላዊነትና ግዛት አንድነትን እንዲያከብር እንጠይቃለን ያለ ሲሆን የግብፅ መንግስት ጉልበቱንና ዲፕሎማሲያዊ ጥረቱን በድንበሩ ዙሪያ ባሉ እንደ ሊቢያ፣ ሱዳን፣ ፍልስጤምና ሊባኖስ ባሉ ቀውሶች ላይ እንዲያተኩር ነው የሶማሊላንድ መንግስት በዚሁ መግለጫው የጠየቀው። አነጋጋሪው የትራምፕና ግብፅ ሴራ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያም የዋሽንግተን ፖስት የምርመራ ሪፖርት ግብፅ ለትራምፕ በምስጢር 10 ሚሊዮን ዶላር መስጠቷን ደርሼበታለሁ ማለቱ እያነጋገረ ነው። ጉዳዩ ትራምፕ በስልጣን ላይ ሳሉ ግብፅ ግድቡን ታፈንዳው እስኪሉ ድረስ ድጋፍ ከሰጡበት ክስተት ጋር የተያዘ ነው። ዋሽንግተን ፖስት ጋዜጣ በ2016 ምርጫ ዋዜማ
ማለትም ለድምጽ መስጫው ቀን 5 ቀናት ሲቀሩ የግብጽ መንግስት ለቀድሞ ፕሬዚደንት 10 ሚሊዮን ዶላር እንደሰጣቸው የሚጠቁም የምርመራ ዘገባ ይዞጥቷል። በ2016 ከተካሄደው የአሜሪካ ፕሬዚደንታዊ ምርጫ ጥቂት ቀናት ቀደም ብሎ ከግብጽ መንግስት ለዶናልድ ትራምፕ ሳይሰጣል ቀረም በተባለው 10 ሚሊዮን ዶላር ጉዳይ ዙሪያ FBI ምርመራ ማድረግ ጀምሮ ነበር። በአሜሪካ የምርጫ ህግ ፕሬዚደንታዊ እጩ ከውጭ መንግስት የገንዘብ ልገሳ መቀበል አይችልም። ይሁንና የ2016ቱ የአሜሪካ ፕሬዚደንታዊ ምርጫ ሲቀርብ የግብጽ መንግስት በስለላ ድርጅቱ በኩል ይህን ያህል መጠን ያለው ገንዘብ ከአንድ ካይሮ ከሚገኝ የመንግስት ባንክ በጥሬው ወጪ አድርጎ ማንቀሳቀሱ ተነግሯል። የቀድሞ ፕሬዚደንት በስልጣን ላይ በነበሩበት ወቅት በግልጽ ከግብጽ ወግ ነው በታላቁ የኢትዮጵያ ህዳሴ ግድብ የድርድር ሂደት ላይ ተጽዕኖ ማሳረፋቸው ይታወሳል። ከዛ አስቀድሞ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን እንዲመጣ እገዛ እንዳደረጉና ኢትዮጵያን ከብተናና ከግጭት እንዳዳኗት በመናገር የኖቤል የሰላም ሽልማት ይገባቸው እንደነበር በአንድ መድረክ ተናግረዋል። አሁን የቀድሞ ፕሬዚደንት ለግብጽ በዚህ ደረጃ ወገንተኝነታቸውን ሲያሳዩ የነበሩት እጅ መንሻ ተሰጥቷቸው እንደነበር ያመላከተ መረጃን የተሰራጨው በ2016 ከተካሄደው የአሜሪካ ፕሬዚደንታዊ ምርጫ ጥቂት ቀናት ቀደም ብሎ ከግብጽ መንግስት ለዶናልድ ትራምፕ ሳይሰጣል ቀረም በተባለው 10 ሚሊዮን ዶላር በመርጫ ልገሳ ሽፋን ለቀድሞ ፕሬዚደንት ዶናልድ ትራምፕ ከግብጽ መንግስት የተሰጠ እጅ መንሻ ሳይሆን እንዳልቀረ ዋሽንግተን ፖስት በዘገባው ጠቁሟል። በምርጫ ቅስቀሳ ድጋፍ ስም ወደ ትራምፕ የግል ካዝና ገቢ ሳይሆን አይቀርም የተባለው 10 ሚሊዮን ዶላር ከግብጽ የስለላ ድርጅት ተያዥነት ባለው ድርጅት አማካይነት ካይሮ ውስጥ ከሚገኝ ባንክ ወጪ የተደረገ ነው። በዚህም ማግስት ትራምፕ የምርጫ ቅስቀሳቸውን ለማጠናከር ከግል ሀብታቸው 10 ሚሊዮን ዶላር መደቡ የሚል ዜና በጊዜው ተወርቶ ነበርም። በዚህ ሚስጥራዊ የ10 ሚሊዮን ዶላር ዝውውር ላይ ኤፍቢአይ በፈረንጆቹ ከ2017 እስከ 19 ምርመራ እያካሄደ የነበረ ሲሆን ትራምፕ በወቅቱ የኤፍቢአይ ኃላፊ የነበሩትን ሮበርት ሙለርን ከኃላፊነታቸው ሲያነሷቸው የምርመራው ፋይል በዚያው እንዲዘጋ መደረጉን የዋሽንግተን ፖስት ዘገባ ያሳያል። የአሜሪካ ዶላር ለአምስት ቀናት ባለበት ረግቷል። ለተከታታይ ቀናት የውጭ ምንዛሬ ዋጋ ባለበት እየቀጠለ ነው። የንግድ ባንክ ዛሬም ለአምስተኛ ተከታታይ ቀን የውጭ ምንዛሬው ላይ ምንም አይነት የተለየ ለውጥ አላደረገም። ዶላር ዛሬም በንግድ ባንክ ተመን 95 ብር ከ6931 ሳንቲም እየተገዛ 101 ብር ከ4347 ሳንቲም እየተሸጠ ይገኛል። የብሔራዊ ባንክ ቁጥጥር ቀርቶ እንዳሻቸው እንደ ገበያው እንዲመነዝሩ ነፃነት ያገኙ የግል ባንኮች ያን ያህል ጭማሪ አላሳዩም። ትናንት ብሔራዊ ባንክ 27 ንግድ ባንኮች በተሳተፉበት ባወጣው ልዩ የውጭ ምንዛሬ ጨረታ አንድ የአሜሪካ ዶላር በአማካይ 107 ብር ከ9 ሳንቲም መሸጡ ይታወሳል። በሌላ በኩል ምንም እንኳን በሀገሪቱ ውስጥ ያሉት ባንኮች በየዕለቱ የውጭ ምንዛሬ ዋጋቸውን እያወጡ ቢሆንም ዶላር እንደ ልብ ማግኘት ገና አልተጀመረም። ንግድ ባንክ የባንክ ምንዛሬው ከጥቁር ገበያው ጋር መቀራረቡ እንዳስደሰተው ገልጾ ነበርም። ኢቢኤስ ቴሌቪዥን የዲጂታል ቡድን የጥቁር ገበያ ምንዛሬ ምን ደረጃ ላይ ይገኛል ሲል በብሔራዊና አምባሳደር አካባቢ ቅኝት አድርጓል። በዚሁ ዘርፍ ተሰማርተው የሚገኙ ህገወጥ ነጋዴዎች ከሁለት ቀናት በፊት አንዱን የአሜሪካ ዶላር በትይዩ ገበያ ወይም ብላክ ማርኬት በሚባለው በ125 ብር ሲገዙ እንደነበር ተናግረዋል። ከትናንት ጀምሮ ግን አንዱን የአሜሪካ ዶላር በ115 ብር እንደሚገዙ ለማወቅ ተችሏል። በዚህም የሀገር ውስጥ ጥቁር ገበያው በ10 ብር ዋጋው ዝቅ ማለቱን የተነገረው ካለፈው ሰኞ አንስቶ የዶላር ዋጋ መጨመሩን ተከትሎ ገበያው ላይ የቀውስ የዋጋ መናር መታየቱ ይታወሳል። አዲስ አበባ ውስጥ ባሉ የገበያ ስፍራዎች ከዶላር ጋር ምንም አይነት ግንኙነት የሌላቸው ምርቶች ጭምር ዋጋቸው ሲንር ታይቷል። መንግስት የዶላር ጭማሪውን ተገን በማድረግ ዋጋ መጨመር አይቻልም፣ የሚጨምሩት ላይ እርምጃ እየወሰድ ሆይ ነው ቢልም በነጋዴዎች ዘንድ የእርምጃ ዋና ከፋፋዮቹን ሳይሆን ቸርቻሪ ነጋዴዎቹ ላይ ያተኮረ ነው ሲሉ ትችት አሰምተዋል። በችርቻሮ ንግድ ላይ የተሰማሩ ነጋዴዎች እንደተናገሩት ከሆነ ምርት አከፋፋይ ነጋዴዎች ዋጋ ጭማሪ አድርገዋል፣ መንግስት እነርሱ ላይ እያደረገ ያለው ቁጥጥር የላላ ነው ብለዋል። ታዲያ መንግስት አሁን እየሰራ ያለው አከፋፋዮችን ከመቆጣጠር ይልቅ እታች ያሉ ቸርቻሪ ነጋዴዎችን መቆጣጠር ላይ ነው እየበረታ ያለው። ገበያው እንዲረጋጋ ከተፈለገ ቅድሚያ አከፋፋዮችና አምራቾችን መከታተልና መቆጣጠር የዋጋ ንረቱን ለመግታት ያስችላል ሲሉ ምክረ ሐሳብ ሰጥተዋል። አትሌት ለሚቻ ግርማ ካጋጠመው አደጋ ገግሞ ከሆስፒታል ወጣም። የዓለም የ3000 ሜትር ክብረ ወሰን ባለቤት የሆነው አትሌት ለሚቻ ግርማ ካጋጠመው አደጋ በማገገም ከሆስፒታል ወጥቷል። ትናንት ምሽቱም በተካሄደው የፓሪስ ኦሎምፒክ የ3000 ሜትር የወንዶች መሰናክል ፍጻሜ ውድድር ተጠባቂ የነበረው የርቀቱ የዓለም ክብረ ወሰን ባለቤት ለሚቻ ግርማ በመጨረሻዎቹ ጥቂት ሜትሮች ላይ መሰናክሉን ዘሎ ለማለፍ ባደረገው ጥረት ወድቆ ከባድ ጉዳት ደርሶበታል። የኢትዮጵያ አትሌቲክስ ፌዴሬሽን አትሌቱ ወደ ሆስፒታል ተወስዶ በተደረገለት የሲቲ ስካንና የኤምአርአይ ምርመራ ምንም አይነት ጉዳት አእምሮና እግሩ ላይ እንዳልደረሰበት አስታውቋል። የፓሪስ ኦሎምፒክ የ3000 ሜትር መሰናክል ውድድር በሞሮኮ ሶፊያን አልባህሊ አሸናፊነት የተጠናቀቀ ሲሆን ኢትዮጵያን ወክለው በውድድሩ የተሳተፉት አትሌቶች
አትሌት ሳሙኤል ፍሬውና አትሌት ጌትነት ዋለ ስድስተኛና ዘጠነኛ ደረጃ በመያዝ ውድድሩን አጠናቀዋል። በትናንቱ የውድድር ሂደት ከባድ ጉዳት ደርሶበት ራሱን ስቶ ወደ ሆስፒታል መግባቱ የተነገረው አትሌት ለሚቻ ግርማ ካጋጠመው ጉዳት አገግሞ ከሆስፒታል መውጣቱን ነው ለማወቅ የተቻለው። በመጨረሻም የኢትዮጵያ አየር መንገድ ከአሜሪካ ከፍተኛ ሽልማት ተበረከተለት። የጆ ባይደን አስተዳደር ለአሜሪካውያን አገልግሎት የሰጡ ተቋማትንና ግለሰቦችን የህይወት ዘመን ሽልማት ይሰጣል። በዚሁ መሰረት የኢትዮጵያ አየር መንገድ ባለፉት 25 ዓመታት በአሜሪካ ለሚኖሩ ዜጎች በሰጠው አገልግሎት የህይወት ዘመን ተሸላሚ ሆኗል። አየር መንገዱ ሽልማቱን አስመልክቶ ባወጣው መግለጫ ሽልማቱ ለሰጠው አገልግሎት እውቅና የሰጠው እንደሆነ ተናግሯል። ፕሬዚደንት ጆ ባይደን የፈረሙበት የሽልማት የኢትዮጵያ አየር መንገድ አመራሮች በአትላንታ በተዘጋጀ መርሃ ግብር ላይ ተገኝተው እየተቀበሉት ነው። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ሽልማቱ ባለፉት ዓመታት ለሰጠነው የኤቪዬሽን አገልግሎት እውቅና ከመስጠት ባለፈ ዓለም አቀፍ ትብብሮች እንዲሰፉ ያደርጋል ብለዋል። የአፍሪካውያን ኩራት የሆነው የኢትዮጵያ አየር መንገድ አሁን በሳምንት 30 በረራዎችን ወደ አሜሪካ ዋና ዋና ከተሞች በማድረግ ላይ ይገኛል። በ2016 በጀት ዓመት 7 ቢሊዮን ዶላር ገቢ እንዳገኘ የገለጸው የኢትዮጵያ አየር መንገድ በዚህ ዓመት 17 ሚሊዮን መንገደኞችን እንዳስተናገደም አስታውቋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።